ኢሳይያስን ወሰዱ። በዲቴል ስለሚወለደው ህፃን ስለ መሲሁ እየተናገረ ነው ያለፈው። የብሉይ ኪዳን ነቢያት አንድ እምነት ነበራቸው። እምነታቸው መሲሁ ይወለዳል። አሜን። ሃሌሉያ። ፎከሳቸው በሙሉ እዛ ላይ ነበረ። አሁን በዚህ መነጽር ካያችሁት እነዚህ ሰዎች የኖሩትን ህይወት በሙሉ በምትመለከቱበት ጊዜ እምነታቸው ከዚህ ጋር በተያያዘ መልኩ ስትመለከቱ ትደነቃላችሁ። ለዚህ ነው አቤል ከቃየን ይልቅ የሚበልጥ መስዋዕት አቀረበ ይላል። ለምን? አሁን የነገርኳችሁ ነው። ከዛስ ምን ይላል? ስለ ኖህ ያመጣና ኖህ ገና የማይታየውን ነገር አይቶ አምኗልና ባልዘነበ ወይም ሊዘንብ ምልክት በማያሳይ ደመና ላይ ለአርባ ዓመታት መርከብ እየሰራ አርባ ዓመት ሙሉ ወንጌል ሰበከ። ሌላችሁ ማንበብ ትችላላችሁ። ለጊዜ ለ ምን አረገ ነው የሚለው? ወንጌል ሰበከ። ወንጌል ማን ነው? ሮሜ አንድ ላይ ወንጌል ኢየሱስ ነው። በጣም ቅዱስ የሚናገረ ነው። ሌላ ወንጌል የለም። ወንጌል ኢየሱስ ነው። ወንጌል ነገር አይደለም። ወንጌል ቴዎሎጂ አይደለም። ወንጌል አመለካከት አይደለም። ወንጌል አይዲዮሎጂ አይደለም። ወንጌል ቁስ ነገር፣ ወንጌል ኢየሱስ ነው። ምን እያለ ነው ያለው? የሚመጣ ዝናብ አለ፣ ምድርን የሚያጠፋ ኃይለኛ ጎርፍ አለ፣ ግን እግዚአብሔር መዳኛ መርከብ አዘጋጅቷል፣ እሱም ኢየሱስ ነው እያለ ሜሴጅ። እነሱ ጥላው ስለነበሩ በሌላ መልኩ ሊገልጹ ስላልቻሉ በዛ መልኩ ገለጹት እንጂ እውነተኛው መልእክት ግን ምንድን ነው? መርከባችን ኢየሱስ ክርስቶስ ነው። ወደ እሱ ያልገባ ሁሉ የጥፋት ውሃ ያጠፋል። የነበረ ስብከቱ መልእክቱ የነበረ። ስለዚህ አርባ ዓመት ሙሉ ቀጥቃጭ የነበረው ኢየሱስን አምኖ ነው ነው። ሃሌሉያ። መሲህ ይወለዳል በሚል ሜንታሊቲ ነው የኖረው ይሄ ሰው። የሰው ልጅ ጥፋት የሚከለልበት መዳኛ እግዚአብሔር አዘጋጅቷል ብሎ ነው። አብርሃም ሰብት አብርሃም ከውር ምድር ሲወጣ ምን ተስፋ አድርጎ ነው የወጣው? ያንን ነው የሚናገረው። ወደ ከነአን ምድር ሲወስደው እንደውም በሐዋርያ ሥራ ምዕራፍ 7 ላይ ስትመለከቱ ለእግሩ ማረፊያ ለጫማ ማረፊያ መሬት ሳይሰጠው እግዚአብሔር ግን ተስፋን ሰጠው። አይገርም? ስለዚህ እግዚአብሔር ለአብርሃም የገባው ትልቁ ተስፋ ከነአን አልነበረም አልነበረም። እግዚአብሔር ለአብርሃም የሰጠው ትልቁ ተስፋ ጌታ ኢየሱስ ክርስቶስ ከእሱ ዘር እንደሚወለድ ነው። ገና ሀ ብሎ ሲጀምር ዘርህን እባርከዋለሁ። የትኛውን ዘር? ከእሱ የሚወጣው ዘር መካከል የሚወለደው የነገስታት ንጉሥ የጌቶች ጌታ የሆነው ኢየሱስ እንደሚወለድ ያንን የሰበከው። እንደውም መጽሐፍ ቅዱስ እንደሚናገር ልጅህን ሰዋልኝ ሲለው ተመልከቱ፣ ድራማ ነው የሚያሰራው። በብሉይ ኪዳን ስለነበሩ ነው እንጂ ድራማው የሚያወራው ስለ አብርሃምና ስለ ይስሐቅ አይደለም። አብርሃም ልጁን ሰዋ ሲል የሚያወራው ስለ አብርሃም ልጅ መሰዋት አይደለም። በልጁ ላይ ቢላው ያነሳ አብርሃም ሳይሆን በልጁ ላይ ቢላው ያነሳ ራሱ እግዚአብሔር ነበረ ይላል። በጣም የሚያስደንቃችሁ አንድ ክፍል ሄዳችሁ በምታጠጡበት ጊዜ በዛ ቦታ ላይ አንድ ቃል ተጻፈ። ስለዛ ጉዳይ ጠቅሶ ማለት ነው። ምንድን ነው የጻፈው ቃል? አብርሃም ቀኔን አየ ሐሴትም አደረገ ይላል መጽሐፍ ቅዱስ። የት ነው ያየው? አብርሃም ኢየሱስ ከመወለዱ ከሁለት ሺህ ዓመት በፊት የተወለደና የኖረ ሰው ነው። እንዴት አድርጎ ነው በመንፈስ ሄዶ አይቶት ነው የመጣው? አይደለም፣ በምሳሌ ይለዋል። ሄዳችሁ ስትመለከቱ ምሳሌው ምን ነበረ? አብርሃም እንደ እግዚአብሔር አብ ነው አክት የሰራው። ፊልሙን ሲሰራ እንደ እግዚአብሔር አብ አክት ነው ያደረገው። የአብርሃም በትንሹ ልጅ የመሰዋት ፔኑን የሶስት ቀን መንገድ አስጉዞ እግዚአብሔር ለዘላለም ያማጠውን ማማት የሚያስገርም እኮ ነው። ለምንድን ነው አጠገቡ ይሄን ሰው አላለ? በሁለት ምክንያት፣ አንደኛ የእግዚአብሔርን ምጥ ለማሳየት፣ ሁለተኛ አብርሃም ከነበረበት ቦታ ልጁን የሰዋው የሰዋበት ተራራ እስራኤል ቤተ መቅደሱን የሰራበት ተራራ ነው። አምላካችን እኮ ፕሮጀክት አድርጎ በፕላን የሚሰራ የሚንቀሳቀስ አምላክ፣ አስገራሚ አምላክ ነው። ቤተ ክርስቲያን በክርስቶስ ሞትና ትንሣኤ እንደምትወለድ ምልክት አድርጎ በዚያ በሞሪያም ተራራ ላይ አብርሃም ልጁን ሲያይ አንድ ሌላ አስገራሚ በታሪክ ውስጥ በፊልም ውስጥ አንድ ነገር
ተፈጸመ እሱ ምንድነው ልጁን ሊያርድ ባለበት ጊዜ ነው ጉዳዩ ያንተና የኢሳቅ ጉዳይ አይደለም ጉዳዩ ሌላ የታሰረ የሚታረድ በግ አለ ብሎ አይኖቹን አሳይቶ በጉን አስመጥቶ የኢየሱስ ክርስቶስን ምሳሌነት አሳርዶ አሳየው አብርሃም የእምነቱ ጀግንነት ከናን ለመውረስ እንዳልሆነ የሚገባችሁ ይሄን ስትረዱ ምን ጠንካራ አደረገው መሲሁ ይወለዳል ባይኔ አይቻለሁ ሃሌሉያ ብሎ ነው ያመነው ሳራ እኮ ያንን ያደረገችው ሳራን ሄዳችሁ ስትመለከቱ ይጠቅሳታል እዚህ ብራን ላይ ሄዳችሁ እኔ ጊዜ ኖሮኝ እንደው እንደ ባይብል ስተዲ ብናቀናው ትደነቃላችሁ ሳራ ምንድነው ሀብን ያደረገው ቆየች የወለደችው በስንት ዓመቷ ነው በዘጠና ዓመቷ ነው መጽሐፍ ቅዱስ ዕብራውያን ላይ ሲናገር ምንድነው የሚለው ጊዜዋ ካለፈ በኋላ አይገርምም ምን ማለት ነው የሮሜ 4 ላይ ሄዳችሁ በመታጠሉበት ጊዜ በሴቶች የሚሆነው ልማድ ተቋርጦ ነበር ይላል ምንድነው ሴት ተቋርጠው የወር አበባ ማየት አቁማለች አርጅታ ሴትዮዋ እስቲሁን በምን ታምር ነው የወር አበባ ማታ ሴት ልትወልድ የምትችለው እንቁላሉ ከሌለ ደሙ ከሌለ እንዴት አድርጋ ነው የምትወልደው አንተ እሪኑ ወይ የሚወለድበት አቤት የእግዚአብሔር አስደናቂ አሰራር እንዴት ድንቅ ነው ይሄንን አስገራሚ ትዕይንት መካን ከነበር ነው ከኛ ውስጥ መካን ከነበር ልንወልድ ከማንችለው ከኛ ፍሬ እንደሚገኝ በክርስቶስ አማካኝነት ፍሬ እንድናፈራ እግዚአብሔር አስቀድሞ አይቶ ስለነበረ የተዘጋውን ማዕፀን ታምራዊ በሆነ አሰራሩ በሚያስደንቅ አሰራሩ እግዚአብሔር ለሳራ ማዕፀን ካረጀች በኋላ እንቁላል ሰጥቶ ደም ሰጥቶ ልጁም ያድግበት ደም ሃሌሉያ ጡቷን አለምልሞ የሚያስገርም እኮ ነው ይሄንን ሚራክል በሷ ላይ ሰራና እንደዚህ የተባለ ቃል ተጻፈላት ለዚች ሴት ምን ተብሎ ተጻፈ እንደ ሞተ ሰው ከሆነው ከአንዱ ይላል መጽሐፍ ቅዱስ እንደ ሰማይ ከዋክብትና እንደ ምድር አሸዋ የሆኑት ተወለዱ ተመልከቱ የእግዚአብሔርን አጀንዳ የእንግሊዝኛው ሀሳብ በጣም ደስ ይለኛል As good as dead can appear, as many as stars. I had to contrast it. As good as dead can appear, as many as stars. Hallelujah. Amen. And the more I saw, come on. Because you are a little well done, come on. My task was to see. Yes, I am going to go to the North America. But I'm not going to go to the North America. I'm not going to go to the North America. I'm not going to go. ይሄንን ነው ያለው በክርስቶስ ኢየሱስ የሚወለዱ ልጆች አይደል በመንፈስ ስለሚወልዳቸው ልጆች ከሰማይ ከዋክብት ተረዳ በስጋ ስለሚወልዳቸው ልጆች ከአሸዋው ተረዳ የምድር ዘሮቹን በአሸዋው መሰለለት የሰማያዊ ልጆች ዛሬ እኔና እናንተ የአብርሃም ሰማያዊ ልጆች ነን መንፈሳዊ ልጆች ነን ከከዋክብት ጋር አያይዞ ሃሌሉያ ይሄንን አምኖ ነው የኖረው እኔ ሰዓት ስለሌለኝ ብዙ ላውራችሁ ይችላልው በሙሉ ብትመለከቷቸው የሙሴ ታሪክ ብታቀሩ ያቆማቸው የናቁት ነገር እንዲልቁ አረጋቸው መሲሁ ይወለዳል የሚለው ትልቅነት ነበር አሜን it has got nothing to do with their natural life ምንም የሚያዝ ነገር የለው የከበረው ንጉስ የዘላለም ጌታ ኤሎሂም የሆነው እግዚአብሔር አዶናይ የሆነው እግዚአብሔር በእኛ መካከል ያድራል ብለው ስላመኑ ያምነት ነበር ያንቀሳቀሳች የነበረው ስለዚህ ወደፊት ፕሮጀክት የሚያረጉ ወደፊት የሚያወጣ አንድ ነገር ተስፋ ያወናቸው እሱ ነበር እሱን ነው ተስፋውን ይዘው ነገር ግን አላገኙም ይላል ምንድነው ያላገኙት ኢየሱስ ሲወለድ እዛ ዘመን ላይ አልደረሱ ይያለን ያለ አልነበረም አብርሃም አልነበረም ኢየሱስ ሲወለድ ዳዊት አልነበረም ኤርሚያስ ኢሳያስ አልነበረም ግን ምን አደረጉት ባይደርሱበት ግን አይ ተብከን አልመጣም ስለዚህ እግዚአብሔር ተናገረው ነገር እንጃ አላሉ ነገር ግን እያመኑ ሞቱ አሜን ሃሌሉያ አሜን ተዋሜን ወደ እግዚአብሔር ሰው ሲጮክላቸው አሜን ብለዋል እያመኑ ምን አደረጉ የተሰጣቸውን የተስፋ ቃል አላገኙ ነገር ግን እንደሚሆን ለቅንጣት ያህል ሳይጠራጠሩ የመሲሁ መወለድ ለቅንጣት ያህል እሱን እያወሩ እሱን እያወጁ እንደውም አንደኛ ጴጥሮስ ላይ አንብላችሁ ምን ያረጉ እንደነበረ በምን አይነት ፌዝ ይኖሩ እንደነበረ አንደኛ ጴጥሮስ ላይ በጣም አብራርቶ
ያስቀምጣዋል። አሜቲንግ የሆነ ቃል ይተከማል ጴጥሮስ በዛ ቦታ ላይ አንደኛ ጴጥሮስ ምዕራፍ 1 ሃሌሉያ ሃሌሉያ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ጀምራችሁ ተመልከቱ። አሁን ባክግራውንዱ ስለተጠዋችሁ እዚህ ቦታ ላይ ምን እንደሚያወራ ጴጥሮስ ምን እየተናገረ እንዳለ በደንብ አንደርስታንድ ታደርጋላችሁ። ምን ይላችኋል? ለእናንተ ስለሚሰጠው ጸጋ ምንድን ነው? ይሄ ጸጋ ኢየሱስ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተመልከቱ፣ ስለ ኢየሱስ ነው የሚያወራው፣ ተግተው እየፈለጉ መረመሩት። ስለዚህ ኤቭሪ ዴይ ኦፍ ዘር ላይፍ ምን እየመረመሩ ነው የኖሩት? መሲሁ መቼ ነው የሚወለደው? የት ቦታ ነው የሚወለደው? እንዴት ነው የሚወለደው? እያሉ እየመረመሩ ምን ይላል ቁጥር 11 ላይ በእነሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ ምን ነበር ውስጣቸው? ምስክርነት ነበር። የምን ምስክርነት? የመንፈስ ቅዱስ ምስክርነት። ምንድን ነበር ምስክርነቱ? ኢየሱስ ክርስቶስ ይወለዳል፣ ደግሞ መከራ ይቀበላል፣ ከመከራው በኋላ ግን ይከብራል የሚል መልእክት ውስጣቸው በምን ያደረግ ነበር ነው የሚለው። እዚህ ቦታ ይነድ ነበር ይላል። ሃሌሉያ። ከዛ ምን ይላል? እየመሰከረ አስቀድሞ እየመሰከረ ተመልክተዋል። በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። የሳይንስ ምርምራን ነው ያካሄዱት እነሱ። የቴክኖሎጂ ምርምራን ነው ያካሄዱት እነሱ። የኢኮኖሚ ምርምር አይደለም፣ የሶሻል ላይፍ ምርምራን ነው ያደረጉት። ነገር ግን መሲሁ የሚወለድበትን ዘመን እየመረመሩ አሌሉያ። ፎከሳቸው መሲሁ ነበረ፣ ትኩረታቸው መሲሁ ነበር። ስለሱ እየመረመሩ ዘመናቸውን የጨረሱ ሊያውም ሳያገኙት ላዩም ሳያዩት። ተመልከቱ ቁጥር 12 ምን እንደሚል፣ ለእነሱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን ተመልከቱ። በዛ ዘመን በብሉይ ኪዳን በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች በብሉይ ኪዳን ስለ መሲሁ መምጣት ያወሩላችሁ ሰዎች ነው የሚለው። አሁን ባወረላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው ይላል። ዋው! ይህንንም ነገር ሊመለከቱ ይህንንም ነገር መልአክ ሊመለከቱ ይመኛሉ። አሜዚንግ! ኧረ እግዚአብሔር ሰዎች አሜን በሏቸው። የሚገርም አይደለም? ዳዊት ሲኖር ዘመኑን ሁሉ ሰርች አድርጎ መርምሮ መርምሮ ጸልዮ ጥቅስ አጣቅሶ መጽሐፍትን መርምሮ ፋይናሊ አንድ ነገር ተረዳ ነው የሚለው። በመንፈስ የተረዱት ነገር ለካ የኖሩት ኢቭን ፊዚካል ላይፋቸው ወይንም መንፈሳዊ ላይፋቸው በሙሉ ለነሱ እንዳልነበረ ተረዱ ይላል። የኖሩት ላይፍ ለኛ ነበረ። ምን ማለት ነው ልንገራችሁ? አያችሁ እግዚአብሔር ያወጣው እቅድ በዘፍጥረት ምዕራፍ 3 ላይ ተበላሸ። ዘፍጥረት ምዕራፍ 3 ላይ በሰው ኃጢአት መስፋት ምክንያት ሲበላሽ የመጀመሪያ የማዳን ወንጌል የሰበከው እግዚአብሔር ነው። ምን አለ? ዘፍጥረት ምዕራፍ 3 ቁጥር 15 ላይ ከሴቲቱ የሚወለደው ምን ዘር? ያ ዘር ማን ነው? ኢየሱስ ነው። የእባቡን ራስ ነው ያረጋል፣ ይቀጠቅጣል። ተመልከቱ፣ ከሴቲቱ የሚወለደው ምን? እስቶክ ብላችሁ ወለደ። በጣም ቁልፍ ቃል ነው። ከሴቲቱ የሚወለደው ምን ዘር? ያ ዘር ምን ያረጋል? እባቡን እባቡ መቀጥቀጥ ካለበት ማ መወለድ አለበት? ኢየሱስ መወለድ አለበት። ስለዚህ ልብ በሉ፣ እነዚህ ሰዎች አምነው በጥንቃቄ መከራ ተቀብለው የኖሩበትን ዓላማ ልነግራችሁ ነው። ለምን መከራ ተቀብለው ኖሩ ብላችሁ ብትመለከቱ እምነታቸውን ጠንካራ አድርገው ተሰውተው ተቅበዝብዘው የኖሩበት ዋና ዓላማ ምንድን ነው? እባቡ ደግሞ ምን ያደርጋል ነው የሚል ሰኮናል ይቀጥቃል። ስለዚህ ያ ዘር የሚወለደው ኢየሱስ የሚወለድበትን ዘር የማሳደድ አጀንዳ ነበረው ሴጣን። የሴጣን ከዘፍጥረት ጀምሮ እስከ ሚልክያስ መጽሐፍ ቅዱሳችሁ ብትመለከቱ አንድ አጀንዳ ነው የነበረው፣ ክርስቶስ የሚወለድበትን የዘር ሐረግ እየተከተለ ምን ማድረግ ነው? ማጥፋት ነው። አቤል ሲሞት ወራብን አቤል ለምንድን ነው የተገደለው? በቃየል ቁጣ የሞተ እንዳይመስላችሁ፣ አጋንንት ነው የገደለው። ለምን? የእግዚአብሔር አጀንዳ በአቤል ውስጥ ነበረ፣ ከአቤል ዘር ነበረ ኢየሱስ እንዲወለድ ያደረገው። ያንን ሊያጠፋ ሲሞክር ምዕራፍ 5 ላይ ሴት የሚባል ሰው ተወለደ ይላል መጽሐፍ ቅዱስ። በሴት አማካኝነት የዘር ሐረጉን እግዚአብሔር ቀጠለ። በሴት አማካኝነት የተቀጠለው ዘር ከዛ በኋላና ምን ልበላችሁ፣ በሙሉ በኢየሱስ ክርስቶስ የዘር ሐረግ ውስጥ ያሉትን በሙሉ ሲያሳድድ ነው የምንመለከተው ሴጣን።
ምራፍ 6 ላይ ዘፍጥረት ሄዳችሁ ተመለከቱ በኖህ ላይ በኖህ ዘመን የነበረውን አንድ ትልቅ ነገር ይናገራል። ምንድነው የሚናገረው? በኖህ ዘመን ሀብን ያደረገው ነገር የመላእክቶች ወይ እንግዲህ እሱ በጣም ከባድ የሆነ ቴዎሎጂ ችግር ያለበት ነው። ግን ሌላውን ነገር እሱና እነዚህ የወደቁት መላእክቶች ከሰው ልጆች ጋር ተጋቡና ከነሱ የተወለደው ኒፍሊሞች ተወለዱ ይላል። ምንድነው ያንን ያደረገበት ምክንያት ቢባል ጥያቄው አንድ ነው፣ የክርስቶስ ዘር እንዲበረዝ ዘሩን ለማጥፋት ነው ያን ያደረገው። ሆኖም ማያት ባለም ታሪክ ውስጥ ኒፍሊሞች እንዲወለዱ፣ ኒፍሊሞች ማለት ሰው ብሎ ለማለት የሚያስቸግር ነው። ምክንያቱም እኔ አሁን 7 ነኝ፣ 7 ኢንች ነው በሬ እንግዲህ በእኛ 7 ኢንች ነው፣ እነሱ 16። ጎልያድ እኮ የኒፍሊም ዘር እንደነበር ታውቃላችሁ። 16 17 ኢንች ናቸው የኔ ሁለት ማለት ነው። እኔ ትደራረም ማለት እንደዚህ ብላችሁ የምታወቸው መጽሐፍ ቅዱስ ስለ ኖህ ሲናገር ኖህ ከትውልዱ ጻድቅ ነበረ ይላል። ምን ማለት ነው? አከሰፋ አቅም ዋሽቶ አቅም እያለ አይደለም መጽሐፍ ቅዱስ። ጻድቅ ነበር ሲል ከኒፍሊም ዘር ጋር አልተቀላቀለም። የእግዚአብሔር ስራ ልንገራቸው፣ እኔ የማምነውን እንግዲህ ቴዎሎጂካል የማምነውን ነገር ልንገራቸው። በዚያ ዘመን ከኖህና ከቤተሰቡ በስተቀር በሙሉ ተበርዞ ነበረ። ንጹህ ዘር ቢገኝ የማዘር ነበረ። ለዚህ ነው እግዚአብሔር የጥፋት ውሃን የላከው። ጨክኖ አይደለም፣ ነገር ግን እሱን ቢኖሮ የሰው ዘር ከምድር ይጠፋ ነበር። ለዘላለም ትሬስ ውስጥ ከማይገኝ ድረስ ይጠፋ ነበር። ስለዚህ እግዚአብሔር ምን አደረገ? በዛን ዘመን የነበሩ በሙሉ አጠፋና የኖህና ቤተሰቡ ንጹሁን አዳንና በመርከብ ውስጥ አስቀምጦ ምን አደረጋቸው ይላል። ሃሌሉያ! ሌላ አዲስ ጀነሬሽን ጀመረ እግዚአብሔር። ተመልከቱ ጦርነቱን፣ የብሉይ ኪዳን ጦርነት ይሄ ነበረ። ስለዚህ እኔ ጊዜ ስለሌለኝ እናንተ ሄዳችሁ አሉ በሙሉ የዘር ሐረጉን ስትመለከቱ ሰይጣን ዘሩን ለማጥፋት፣ እግዚአብሔር ዘሩን ለመጠበቅ፣ ቅዱሳን ደግሞ መከራ የተቀበሉት ለአንድ ጉዳይ ነው፣ ዘሩ የሚመጣበትን የክርስቶስ ዘር እንዳይበረዝ ለመከላከል አምነው የኖሩትን ሁሉ ሰይጣን አሳደዷቸው። የተሳደሩበት ትልቅ ምክንያት ይሄ ነው። ሌላ ምንም ምክንያት የላቸው የሚያሳድባቸው። ኦንሊ ሪዝን ያላቸው ሰይጣን እያስነሳ እየቀሰቀሰ። ለምንድን ነው እስራኤል እንድጠፋ የፈለገው ሰይጣን? ቢኮዝ ከእስራኤል ነበራ ኢየሱስ መሲሁ የሚወለድም። ዳት ወዝ ዘር ፌስ። ስፒሪቹዋል ነበረ። በብሉይ ኪዳን ፊዚካል ይመስላል እንጂ ጦርነቱ ስፒሪቹዋል ነበረ፣ በጣም ስፒሪቹዋል ነበረ። ስለዚህ እነዚህ ሰዎች ሲኖሩ የእምነታቸውን ድሮ አንድ ሀሳብ ልናገርና ወደ መልእክቴ ማጠቃለያ መጣላችኋለሁ። ይህን ሁሉ ለምን ዘበዘብከን ካላችሁ ሀሳቤን እመጣለሁ። ዛሬ እኔና እናንተ አምነን ስንኖር እንዴት አምነን መኖር እንዳለብን፣ ምን ማለት ነው የክርስቲያን እምነት ምን ማለት እንደሆነ አሳያችኋለሁ። እንቶች ሬዲ ናቸው ያንን ለመስማት? ጎሽ ጌታ ይባላል። እሺ ተመልከቱ። አሁን በዚህ እምነት የነበሩት ሰዎች ሲኖሩ የኖሩበትን ላይፍ ስታይል ያነሳል። ቁጥር 13 ዕብራውያን ምዕራፍ 11 ቁጥር 13 ላይ አንብላችሁ፣ እነዚህ ሁሉ አምነው ሞቱ ካለ በኋላ የተሰጣቸውን የተስፋ ቃል አላገኙ። ምንድነው ተስፋው ቃል ብያለሁ? የመሲሁ መወለድ ነው። አላገኙ፣ ዳሩ ግን ከሩቅ ሆነው አዩት። እንዴት? በእምነት ተሳለሙት። ተመልከቱ አሁን ላይፍ ስታይል፣ በምድሪቱም እንግዶችና ምን እስቲ እንደገና በሉት፣ እንግዶችና ምን እንግዶችና መጻተኞች የሚለውን ቃል መጽሐፍ ቅዱስ የሚናገረው ሁለት በተለይ የእንግሊዝኛው ሐሳብ ላይ visitors እና strangers ሆኖ ነው የኖሩት ጋር አይገሩ። ምድር ላይ ሲኖሩ ራሳቸውን ያዩበትን እይታ ሲናገር as a visitor ነው የኖሩት፣ as a stranger ነው የኖሩት ብሎ ነው የሚናገረው። እኛ እኮ ድንኳን ሰጥተናል። እነሱ ግን ሜንታሊቲያቸው የመጡበት ዓላማ የመሲሁን ዘር ለመጠበቅ አኗኗራቸው የሚኖሩት ምድራዊ እንዳልሆኑ አምነው የሚጠብቁት እግዚአብሔር የሰራት ከተማ አለች ብለው በዛ ሜንታሊቲ ነው የኖሩት። እጀንደብሬ ይሄ መኖሪያችን አይደለም፣ በዚህ ልንኖር አይደለም የተጠራ ነው፣ ይሄ ጊዜያዊ ነው ብለው ነው የኖሩት ነው የሚለው ጻፊ። እምነታቸው ስም ነው የሚናገረው። ተመልከቱ እነዚህ ሰዎች ምን ማለት እንደሆነ ልንገራቸው። አንድ ሰው ቪዚተር ሆኖ እናንተ ቤት መጣ ነው እና ቪዚተር ሆኖ በእንግድነት ሲመጣ ያለውን ጓዙን ይዞ ይመጣ ምንድን ነው
ትደነግጣለህ። እኔ እኮ እንደዛ አይደለ እንደ እኮሽ እኔ ትግዳባሽ ያለው ሰው ሰው ስለላለ እና ይወደር ይሄ ሰውዬ ምንድን ነው አላማው አትልም እንዴ? በጣም ይወደር ታደርጋላችሁ። እርግጠኛ ነኝ በየራሳችን ላይ የሳቅን አሁን እኮ ያለ ነው አይደለ? አሁን እኮ ጠቡ ጭቅጭቁ ስራው ምናምን በሙሉ እኛ ቪዚተርስ መሆናችንን ረስተናል። በሰው ቤት ድርቅ ብለን የኔ ቤት ነው እያለ ለመኖር እያ ስትሬንጀር ነን እኛ እዚህ ምድር ላይ አገሬ ይህ አይደለም። በዚህ ነው ጳውሎስ ፊልጵስዩስ ስለ አገራችን በሰማይ ነው የኔ ሀገር በሰማይ ነው ቻል ነካልኩትና በዚህ ምድር እንዳትመዝነኝ እኔ ከላይ ነኝ ብሎታ ጊዜ አሌሉያ ከላይ ነን። ቅድም አንድ ጥያቄ ጠይቄያችሁ ነበረ። ኮርነር አድርጌ በእንስራችሁ ላይ ማሰሪያ አዘጋጅቼ ነበር። አሁን ወደዛ ልመጣ ነው። ስንቶቻችሁ የማይታየውን ነገር ታምናላችሁ ስላችሁ ሁለት እጃችሁን ያመጣችሁ ነበራችሁ? ስንቶቻችሁ እዚህ ምድር እንግዳ ነኝ አገሬ በሰማይ ነው ብላችሁ ታምናላችሁ? ኦኬ። እንግዲያው ኑሮህ ነው የሚናገረው፣ ኑሮ ነው የሚናገረው። እንደ ቪዚተር ነው የምትኖረው ወይንስ እንደ ነዋሪ? እኔ በጣም አረጋግጥላችኋለሁ፣ ሰኞ ከዚህ ልቅቄ እሄዳለሁ። ቪዚት ላደርጋችሁ መጣሁ እንጂ ለመኖር ልብህ የት ነው ብትሉኝ እኔ ሚኒሶታ ነው ያለው። ለምን? መኖሪያዬ የት ስለሆነ፣ ቤተሰቤ የት ስለሆነ ቪዚት ለማድረግ መጥቻለሁ፣ ግን ለመኖር። ስለዚህ ይዤ የመጣሁት ሻንጣ እንጂ ቤቴን ከነጓዙ ይዤ አልመጣሁም እዚህ። እናንተም ይህን አውቃችሁ ያሳረፋችሁኝ ሆቴል ነው። ከትንሽ ጊዜ በኋላ ምን እንደምደረግ ስለምታውቁ፣ እንደሚያስወጡኝ ስለምታውቁ፣ ሰውን ሆቴል ካስገባችሁት ከትንሽ ጊዜ በኋላ ትወጣለህ እያላችሁት ነው አይደለም እንዴ? ነው እኮ። እኔና እናንተ ቪዚተር ነን እዚህ ዓለም ላይ። ብዙ ጊዜን የምናስታውሰው መቼ መሰላችሁ? ሰው ሲሞት ነው። እኔ አንዳንዴ በጣም ይገርመኛል። ለሞተው ሰው ከምናለቅስ ይልቅ ለራሳችን ለቋሚ ብናለቅስ ይሻላል ብዬ ነው የማስበው። እሱማ አንደኛውን ጣጣውን ጨርሶ ሄዷል። እንግዲህ እግዚአብሔር ይወቀው የት እንደሚሄድ እንጂ ሄዷል ያ ሰው። ጥያቄው አንተ እንዴት ነው የምትኖረው? ይቺ እስትንፋሳችን አንድ ቀን ትቆማለች። ቪዚተር ነህ የኔ ወንድም። ለዚህ ነው ጌታን ተቀበሉ ብለን ስንል አንድ ቀን እስትንፋስህ ትቆማለች። የፈለገ የተማረ ሰው ቢሆን ወይንም ያልተማረ በጣም ጤነኛ ወሸምጣ የሆነ ወፍራም እንትን ያል ጡንቻ ያለውን ቢሆን ሊሞት ይችላል። ሰው ስላረጀ ብቻ አይሞትም። ሰው ወጣትም ሆኖ ይመጣል። ወንድ አይል ሞት፣ ሴት አይል ሞት፣ ሀብታም አይል፣ የተማረ ያልተማረ አይል፣ ሁላችን ጋር ሁልሽ ልል ነበረ። እግዚአብሔር ጠብቅ። በቀደም ያስተማርኳቸው ትምህርት ይላቸዋል ቃላትን መረጠ ይላል። መርጠን ነው ሰዎች መናገር ያለብን። ዝም ብሎ ስድ የሆኑ ቃላቶች መነገር የለበትም። ይሄ የከበረ ነው። ስለዚህ ወገኖቼ ሁላችን እስቲ ሁላችን በሉ እስቲ አንዴ ላስቸግራችሁ። መቼም እንደ ህፃን መሆን ጥሩ ነው ስንማር። አጠገባችሁ ያለውን እዩትና አንድ ቀን እኮ አትኖርም እዚህ ምድር ላይ በሉት። ግድ የላችሁ ማይዟችሁ ቆይ ምክንያት ልሰጣችሁ ነው። ይሄን አርጉ ያልኳቸው ያንን ፐርስፔክቲቭ ጭንቅላታችን ውስጥ ማስገባት ካልቻለን ኤቭሪዴ ላይ አሁን የምንናደደው የምንበሳጭ ለምን አልተደረገልኝ መብት የምናስከብረው በአንዱ ምክንያት ነው። እኔ አሁን ተቀመስትም ይቀመጣል፣ ተመስትም ይነሳል፣ ማይክ ስሰጡ ማይክ ይቀበላል። ሰዓት አስፈልጌ ነው አይደል? ምን ስለሆነ እና እንግዳ ነኝ እኔ የምንዘምረው መቃብር ቦታ ላይ ብቻ ነው። እንግዳ ነኝ እኔ መዘመር ያለበት ኤቭሪ ሞርኒንግ ነው። ጠዋት ስነሳ ዛሬ ምን ሊሆን እንደምችል አላውቅም ቢሆን። ስለዚህ በዛ ፐርስፔክቲቭ ስኖር ለላይኛው መንግስት ራሴን አዘጋጃለሁ። This is what we call የክርስቲያን እምነት። በዚህ እምነት ላይ ነው ክርስቲያን መኖር ያለበት። ይሄንን ነው የሚነግራቸው ጳውሎስ። ሽሮና በርበሬ ቀረብኝ ብላችሁ ከቤት የተባረርኩ ብላችሁ አትዘኑ። እግዚአብሔር ለእናንተ ያዘጋጀው የከበረ የጸናች ከተማ፣ ወርቅ በወርቅ አልማዝ በአልማዝ እንቁ በእንቁ የሆነች ከተማ አዘጋጅቷል። ልባችሁን አትጣሉ። ዩ አር ቪዚተርስ ቪዚተርስ ነው። ይህን ብቻ ከያዛችሁ አመ ቪዚተር እያላችሁ ኤቭሪዴ መኖር ከቻላችሁ በለንደን ውስጥ ይገርማችኋል። ከማንም ጋር አትጣሉ አይደል?
ነገር ኖረ አልኖረ you don't care ለምን ነገ ሃያጅ ስለሆነ በዚህ ሜንታሊቲ ስነው የክርስቲያኖችን በዛን ዘመን የነበሩትን እምነታቸውን ጠንካራ ያደረገው በእምነት ተመርክቆ ጾሞ ጸልዮ ያመጡት ቤትና መኪና ሳይሆን በዚህ እምነት ላይ አገራችን በሰማያዊ የሚለው እምነት ውስጣቸው ጎልቶ ጎልቶ ከምንም በላይ ያሸነፋቸው የየቀን የኑሯቸው ዓላማ እሱ ስለነበረ ነው። ይሄን ነው ዛሬ ከቤተ ክርስቲያን ሰይጣን በስሪንጅ መጥቶ የወሰደብን። የት ቦታ እንደጣለው አላቅም ግን ጥለነዋል። የቅዱሳን ነገማራው ፍቅር ምክንያቱ እናንተ ኢሞሽናችን ደስ እንዲለን አይደለም። That's not the point. እገሌ ደስ እንዲላት እንዳታቆርፉ ደሏት ተብሎ አይደለም። እሱ አልነበረም የዛን ዘመን ፍቅር። የዛን ዘመን ፍቅር አንተ ላይ የሚነሳው ጦርነት እኔ ላይ የሚነሳ ነው። ምክንያቱም አምላካችን ብቻ አይደለም አንድ ጠላታችንም የሁላችን ጠላት ነው። በአንተ ላይ የተነሳ በእኔ ላይ የተነሳ ነው። አባታችን አንድ ነው። ከአንድ አባት ተወልደናል። ስለዚህ እኔና እናንተ የደም ትስስር ነው ያለን። በስጋ ከተወለድኩት ወንድም ይልቅ በመንፈስ የተወለድኳችሁ ትበልጣላችሁ። አላውቃችሁም ብዙዎቻችሁን ግን በጣም ስወዳችሁ አብሮ እየኖርማ መዋደድ ግድ ነው ግድ ነው ግድ ነው። ለምን ለዓላማ ምንድን ነው ዓላማ? ማሰሪያ ይሄ ነው። ዓላማቸው ምን ነበር? አንድ ተሳነብና ያናሳተ ነገር የአዲስ ኪዳን እምነታቸው ምን ነበር? የአዲስ ኪዳን እምነታቸው ምን ነበር? አንደኛ ሁለተኛ ጢሞቴዎስ ላይ ሄዱና አንድ ሐሳብን ሲቼ በዛን ጨርሳለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ጳውሎስ ከመሄዱ በፊት ሶስት መሰረታዊ ነገሮች አንድ ክርስቲያን ሊኖረው ይገባል፣ በመልካም ለመጨረስ ሶስት ነገሮች ያስፈልጉታል ብሎ ያነሳል። ቁጥር 4 ጀምሮ ይቅርታ ቁጥር 6 ጀምሮ ላነብላችሁ። በመስዋዕት እንደሚደረግ የኔ ህይወት ይሰዋልና የሚሄድበትን ጊዜ ደርሷል። ሲጨርስ የምድር ኑሮ ቪዚተር ስለነበረ እሱ መሄጃው ሲደርስ ማለት ነው። አውሮፕላን ትኬት ቆርጦ ሲሄድ ማለት ነው። የሞት እንደዚህ አለ፣ መልካሙን ገድል ተጋድያለሁ። ሃሌሉያ ሃሌሉያ። ኡ ኢየሱስ ጌታ ስትቆላችሁ አሜን በልልኝ። አሜን። ሁለተኛ ምን አለ? ሩጫውን ጨርሻለሁ። አሜን። ሬስ ነበር ሮጬ ምን አድርጌያለሁ? ገመዱን ፈትሻለሁ። በምድር ላይ ሆኖ ነው የሚለው ተመልከቱ። መጨረሻ ላይ ሃይማኖትን ጠብቄያለሁ። ይሄ ሃይማኖትን የሚለው ቃል እምነቴን ነው የሚለው። ማይ ፌዝ አሁን ስናወራ የነበረው ምን አይነት ፌዝ ነበረው? ጳውሎስ ወረድ ብሎ ይናገራል። ምን ብሎ ነው የሚናገረው? ሃይማኖት እንደጠብቅ ያለው ካለ በኋላ ወደፊት የጽድቅ አክሊል ታላችሁ። እዚህ አጠገባችሁ ያለው ሰው ያዛርጉትና ወደፊት የጽድቅ አክሊል ይጠብቃል ወልታን ይላል። ታቶ ዘመንታንቲ ምን ይላል? ተመልከቱ ኮንፊደንስ። የጽድቅ አክሊል ተዘጋጅቶልኛል ብሎ ካለ በኋላ ይሄንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል። ሃሌሉያ አሜን። ሰኔ 30 ሰኔ 30 ትላችሁ? አዎ። እኔ እናሱ አንድ ትምህርት ቤት ስለነበረን አንድ ጊዜ እንኳን እሱ በጣም ወጣት ይሆነ ሰኔ 30 ደማቅ ቀን ነው፣ ግን የሐዘንም ቀን የለቅሶም ቀን ነው። ሰነፍ ሰነፉ ሳያጠና ይቆይና መጨረሻ ላይ ዲናይፋ ግንቶ ሲያለቅስ ጎበዝ ጎበዝ ምን ያለፈ ተደስቶ ፌሽታ ነው። በክርስትና ህይወት ሰኔ 30 ነው። አንድ ቀን ሁላችን ምን ሲሰራ እንደከረመን እንጠይቃለን። ለምን ዓላማ ኖርክ? መኪና ስታሳድግ፣ ሚስት ስታሳድግ፣ ልጅ ስታሳድግ፣ ስራ ስታሳድግ፣ መብትህን ስታሳድግ ኖረህ ከሆነ ኤፍ አንተንኪው ላይ ሄደው ለቅሰዋል ይላል መጽሐፍ ቅዱስ። ዮሐንስ ራእይ ምዕራፍ 7 ሄዳችሁ ማንበብ ትችላላችሁ። የዳኑትን በመንግስተ ሰማያት ሆነው ያለቅሳሉ ይላል። ሰው ከዳነ በኋላ ያለቅሳል። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 3 ላይ ከሰዓት እንደሚድን እንደ ዳኑ አድርጎ የሚናገረው። which means በምድር ላይ አትርፎ የወጣ አንድ ነገር ብቻ ነው፣
የዘላለም ህይወት ብቻ ይዘምሩ። በዚህ ምድር ላይ የኖሩት እያንዳንዱ እግዚአብሔር የሰጣቸው ስንፋስ፣ ገንዘባቸው፣ ቤተሰባቸው፣ ስራቸው፣ እውቀታቸው ለእግዚአብሔር መንግስት ሳያውሉ ራሳቸው በልተው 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 ያንነታቸውን አወፍረው ሲሄዱ እዛ ሲሄዱ ለካ የዳንኩት ከዚህ ነው፣ ለካ ለዚህ ክብር ነው የጠራኝ እና ላለውን ክብር አይተው እዚህ ክብር ብለው የጠሩትን ነገር ሲያው ወይኔ ለዚህ ለተዋረደ ነገር ነው የኖርኩት፣ ለዚህ ለሚያት ምናምን ቴ ነገር ነው ቴን አሳልፍ የሰጠው ብለው ያለቅሳሉ። ለቅሰዋል። እንደሚገባው አላገለገሉ አገልጋዮች ሲጣሉ ሲናፉ የነበሩ ማለት በቦክስ የነበሩ ታውቃላችሁ። በጣም የሚያስገርም ነው። እዛ ሲሄዱ ወይኔ ይላል ያለቅሳሉ። መንግስተ ሰማይ ውስጥ ለቅሶ አይገርም። ከሁሉ በላይ ሌሎች ኮከብ ጭነው ሲያዩ፣ ሌሎች በክብር ከፍ ከፍ ሲሉ ዋ አንደግን እንደራችሁ። ይሄ እውነት የመጽሐፍ ቅዱስ ነው። ሁላችን ላይሄን እኩል አንኖር። መጽሐፍ ቅዱስ ያን ያስተምራል። አሁን እኔና ጳውሎስ ላይ አንዴን ብንኖር ፌር ነው አይደለም? በምድር ላይ ዋጋ የከፈሉትና በምድር ላይ እንዲሁ ሲዝናኑ ይኖሩ ራሳቸውን ብቻ ለራሳቸው ለስሜታቸው ለእኔና ለእኔ ብለው የኖሩ ሰዎች እዛ ሲሄዱ ቢግ ዲፍረንስ። በጎጆ ውስጥ እንደሚኖሩ ነው። አንዱ በማንሽን ውስጥ ሲኖር፣ አንዱ በጎጆ ውስጥ ነው የሚኖሩ። ለዚህ ነው ቅድም ጥያቄ ጠየቅኳቸው። የምታምኑትን ታውቃላችሁ፣ ለምን እንዳመናችሁ ገብቷችኋል። ስለዚህ ዳተኞች አትሆኑ የሚላቸው ኤላይ የሚጠበቃችሁ ህይወት ጋራ ሲወዳደር እዚህ ምድር ላይ የምትከፍሉት ዋጋ ከምንም ሊቆጠር የሚገባው አይደለም። ስለዚህ ፌዛችን አንድ ቀን በፊቱ ሽልማት ይቀበላል። ስለዚህ ጳውሎስ ሶስት ነገሮች አነሳ። መጀመሪያ መልካም እንደ ክርስቲያን እንዴት ኖሮ እንዳለ ብንናገርና ብቻ እንደ ክርስቲያን ጳውሎስ ሶስት መሰረታዊ ነገሮችን ይናገራል። የመጀመሪያው የሚያነሳው ነገር ምንድን ነው? መልካሙን ገድል ተቀዳየ። ክርስትና በምድር ላይ የምቾት ህይወት አይደለም፣ የገድል ህይወት። ገድላል ከስጋዬን ለማሸነፍ የምጋደለው ከውጭ ለሚመጣብኝ ተጽዕኖ የምጋደለው ገድላል። ሰይጣን የሚያመጣብኝን ተጽዕኖ ለማሸነፍ የምጋደለው ገድላል። ምድር ላይ ስንኖር በዚህ ሜንታሊቲ ልንኖር ይገባል። በጦርነት ላይ ነው ያለ ነው። ስጋዬን በማሸነፍ ከውጭ የሚመጣውን ጦርነት በማሸነፍ እንደገና ከሰይጣን የሚመጣውን ጦርነት በማሸነፍ የእግዚአብሔር መንግስት እንዳይሸነፍ ስንዋደድ እጅ ለእጅ ስንያዝ ጦርነት ላይ ስላለን ነው። የሰማችሁ ነው። ውጊያ ላይ ስላለን ነው የምንዋደደው። በዛ ቀዳዳ ገብቶ ሊያጠፋን ስለሚችል ሰይጣን። ስለዚህ ጳውሎስ ምናለ ለአንዲት ደቂቃ ለቀን አልተገዛንም። ግን ኤቭሪ ሰከንድ ምን ነበር የሚያስበው? ጦርነት ላይ ነበር። አንድ ቀን እግዚአብሔር ይሄንን በጣም በሚገርም መልኩ አስተማረ እና ያስተማረ ከዳዊት ህይወት ነው። ዳዊት የእግዚአብሔርን ጦርነት እንዲዋጋ የተጠራ ሰው ነበር። አንድ ቀን ግን ከዚህ ዓላማው ወጣ። ናባል የተባለን ሰው በግ ሲጠብቅ ኖረ ዳዊት። ለዚህ ሰው ቸርነት ሲያደርግለት፣ ደግነት ሲያደርግለት፣ በጎቹን ሲሸልትለት፣ ሲያበላለት፣ ሲያጠጣለት፣ ጠላት እንዳያገኘው ሲጠብቅለት ቆየና አንድ ቀን ዳዊት እንግዲህ ቸግሮት እንደሆነ አላቅም ደበዳ ስለነበረ እስቲ ከበጎች መካከል ትንሽ ለወታደሮች እና ለላክን ሲለው ዳዊት ማን ነው ከጌታ ሽባሪ አይደለም ብሎ መልእክት ላከ። ዳዊት ያን ቀን በጣም ተቆጣ። ይለ ለአንድ ቤተሰብ 400 ሰው ይዞ ሄደ ይለ። አሁን ምን ያስፈልጋል? ሰው ሲቆጣ እኮ የሚያደርገናል። ዲስትሮይ ሊያደርጋቸው በቃ ድባቅ ሊከታቸው እንዳልነበሩ ሊያደርጋቸው ተቆጥቶ ሄደ ይላል። የናባል ሚስት ግን መጣች እና አንድ ነገር ሪማይንድ አደረገችው። እኔ ልቤን የሚነካኝ እሱ ምን አለችው? አንተ እኮ አለችው ይሄ ለሚገባ ለማይገባ ተበደልኩ አልተበደልኩ ላይ የመዋጋት ጥሪ አልተሰጠህም። አንተ የእግዚአብሔርን ጦርነት ለመዋጋት የተጠራ ነው። እኔ ዛሬ ለዚህ ቤተክርስቲያን አውጃለሁ፣ የተጠራችሁት ወገኖቼ የእግዚአብሔርን ጦርነት እንድትዋጉ ነው እንጂ ስለ መብታችሁ እንድትዋጉ አይደለም። ስለ ስራችሁ እንድትዋጉ አይደለም። ስለ ትምህርታችሁ እንድትዋጉ አይደለም። ስለ እግዚአብሔር ጦርነት። ዳዊት ባይመጣ እኮ ወገኖቼ እኔና እናንተ የት ነበርን ዛሬ?
ያላየን የተጠበቀው እኮ በዳዊት ነው ወገኖች። እስከዛሬ ድረስ ቅድም ሲናገር ነበር ወንድሜ፣ የዳዊት ህይወት እኮ ለእስራኤል ያመጣው ትራንስፎርሜሽን ይሄ ነው የሚባል አይደለም። ከዛ ሊያጎለው ከንግስናው ሊያጎለው ከዛ የክብር ከብዙ ዘመናት በኋላ እንደ ባሪያ ዳዊት አይደላችሁም እያለ እግዚአብሔር እንደ ኤግዛምፕል ያስቀመጠውን ያንን ክብር ሊያጎለው ሲፈልግ ከምናምንቴ ከተባለ ሰው ጋር ሊያጣላው ሞከረ። በምናምንቴ ነገር ጦርነት ጊዜያችሁን አታጥፉ። አሜን። በጣም ልቤን የነካኝ ነገር ልንገራችሁ። ሁለተኛ ብዬ ማልኩበት በጣም ልቤን ከአስር ቀን በኋላ ናባልን እግዚአብሔር ገደለው ይላል። እግዚአብሔር የሚገድለውን ነገር አንተ ለመግደል አትችልም። ተው፣ ከእግዚአብሔር ካልሆነ በራሱ ይሞታል። እውነት ነው። አልሰማችሁም? ወይ ፋይት ያንተ አይደለኛ ጦርነት ይሳለብቶ የበለጠ ነው ያልቶ የእግዚአብሔር ያልሆነ ጦርነት ውስጥ እጅን አታስገባ። ውጊያችሁ ከስጋና ከደም ጋር አይደለም ነው መጽሐፍ። ነገር ግን ከርኩሳን መዋጋት ከፈለግ ጓዳ ግባና መንፈስ ንሰር። በመንፈስ እንዲዘር ያደረግከው ነገር ካለ ጓዳ ግባና ተዋጋ። በአንተ ያለው መንፈስ በዓለም ካለው ይበልጣል ይላል መጽሐፍ ቅዱስ። በወደደን በእርሱ ከአሸናፊዎች እንበልጣለን። ይሄን ቃል ካመንኩ ከሰው ጋር ስሳደብ አልገኝ፣ ከሰው ጋር ስጣላ አልገኝ። እንደውም ስለ ሰዎች ዋጋ ከፍላለሁ። የኔ ጦርነት መንፈሳዊ የእግዚአብሔርን ጦርነት ለመዋጋት የተጠራነን እንጂ በማይረባ ምናምንቴ ጥቂት ቆይ። ያው ናባል እኮ እንደ ስሙ ነው አለች ሚስቱ ስትናገር። ምናምንቴ ከምናምንቴ ጋር ሰው እንዴት ይጣላል? ከምናምንቴ ጋር ጥቂት ቆይቶ ከሚሞት ነገር ጋር እድሜ ከሌለው አጭር እድሜ ካለው ነገር ጋር ለምን የተጠራበትን የከበረ ነገር ትጥላለህ? ይህ ሲገባል ክርስትናችን የጠራ ክርስትናችን የተወደደ። አሁን እኮ እነሱም እንደኛ ናቸው እየተባለን ነው የምኖረው። ሲሰድቡ እንሳደባለን፣ ሲቆጡ እንቆጣለን፣ ስንዳ ሲያሙ እናማለን። ምንም ልዩነት የለው። ጭራሽ ይህን ቃል ይዘን እኛም እኮ እንደነሱ ነን እያለ እናስተገባዋለን። ኖ ኖ፣ ይህንን እግዚአብሔር በኢየሱስ ስም ከኛ ይሰብረዋል። እኛ የሚመጣ ጌታ አለን፣ የምንጠብቀው ተስፋ አለን። አንድ ቀን በፊቱ በክብር ስለምንቆም በሰኔ 30 እንዳናፍር ዛሬ ይስደቡን ይበሉን፣ እንደውም ዋጋችንን በላይ ከፍ ያደርጉታል። ሁለተኛ ጳውሎስ ምን አለ? ይህንን ስዋጋ ነው የኖርኩት አለ። ሁለተኛ ሩጫዬን ጨርሻለሁ አለ። ሯጮችን በምትመለከቱበት ጊዜ የሯጮች ፎከስ አንድ ነገር ነው። እሱ ምንድን ነው? ያችን ሩጫ ሮጦ ገመዷን መበጠስ። ከዛ ወዲህ ሌላ ነገር ሌላ ነገር በህይወታቸው ላይ በተለይ በሩጫ ውድድር ላይ በዛ ሜዳ ላይ ካሉ ሌላ ነገር ሊያስቡ አይችሉ። የሚያስቡት አንድ ነገር ምንድን ነው? አሁን እየሮጡ ስለጣሉት ውስጥ ያስባሉ? ሮጡ ስለ ስራቸው ያስባሉ? እንደውም ስለ ህመማቸው እንኳን አያስቡ። ብዙ ሯጮች ሲናገሩ ሰምታችሁ ከሆነ እግራቸው እየቆሰለ እግራቸው እየደማ የሚያውቁት መቼ መሰላችሁ? ከጨረሱ በኋላ ሲያቆሙ ደም በደም ሆነዋል። ለምን? ፎከሳቸው ሩጫውን ለመጨረስ። ጳውሎስ እንዲህ ነው ያለው፣ ልጨርስ ልበጥስ ያለውን ገመድ እስኪበጥስ ድረስ ማንም ዲስትራክት አያደርገኝም። መጨረሻ ላይ ሃይማኖቴን ጠብቄያለሁ፣ እምነቴን ጠብቄያለሁ አለ። ይሄ በጣም ኢምፖርታንት ነገር ነው ወገኖች። ታውቃላችሁ፣ ሰይጣን በዚህ ዘመን አንዱ የሚሰራው ስራ እምነታችሁን ቢችል ማጥፋት፣ ካላጠፋ መበረዝ ነው። መበረዝ እና ብዙ የተበረዙ ነገሮች አሉ። አይ ስራ ቦታ በሲኒየሪቲ ነው ይባላል፣ መበረዝ ነው። አምላክ ውዱድ እንዳሰራ ለአንተ መፍቀድ አይችልም? ማስፈቀድ አይችልም? አለቃህን ማዘዝ አይችልም? ይችላል። ተውዝማ ትወር እዚህ ላይ ይችላል። ቢቸግረ ምንድን ነው የምናደርገው? እድሜ ለክሬዲት ጋር ጫርዳር ግን ሄደ ባንክ ተበድረም አምላክ አንተን ማኖር አይችልም ወይ? ይችላል። አይችልም ወይ ወገ? ይችላል። አትበረዙ። እምነታችሁን የቀደመውን እምነታችሁን አጽንታችሁ ያዙ። አሜሪካ መምጣት ለንደን መምጣት ማለት የያዝነውን እንቁ መጣል ማለት አይደለም። ሞደርናይዝድ የሆኑ መስሏቸው ብዙ ሰዎች ጸሎት አቁመዋል በሚያሳዝን መልኩ።
ሞደርናይዝ ይሆን መስሏችሁ መጽሐፍ ቅዱስ ማንበባል ባይብል ስተዲ ነው መካፈል እንደው በቃ ለነገር ሲባል ወይ ቸርቹ ስላዘዘ እንጂ ለህይወት ጉዳይ እንደሆነ ብዙ ሰው ረስቷል። የራሴን ህይወት ለመጠበቅ የሌላውንም ህይወት ለመጠበቅ እምነቴ ስለሆነ የማምነው ጉዳይ ስለሆነ ስለማምነው ጉዳይ ነው የማደርገው። አትበረዝ ወገኖቼ፣ የሚበረዝ ካለ ይበረዝ የራሱ ጉዳይ ነው። እኛ ግን እምነታችን ልንበረዝ አልተጠራንም። አሜን። ቀድሞ እንዳምን ነው አሁንም አምነን እንድንኖር ብቻ ሳይሆን እንድንሞት እግዚአብሔር ጠርቶን። አሜን። አቤት ደስ ሲል። አሜን። እንግዲህ እምነታቸው ሲል መጽሐፍ ቅዱስ ይሄን አይነት እምነት ምን እነሱ መሲሁ ይወለዳል ብለው ነው የጠበቁት። እኛ ግን መሲሁ ይመጣል። አሜን። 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 ጌታ ኢየሱስ ክርስቶስ ዳግም ይመጣል ብለና ተዋል ጊዜ እንደሚመጣ ታመን መንፈሳዊ ውጊያ እየተዋጋሁ ነው እኮ። እንደሚመጣ ካየሁ ሩጫዬን ለመጨረስ ነው። እንደሚመጣ ካመን እምነቴን አላስበረዝም። እነዛን የሚወለደው ህፃን ባሪያ ሊሆን የሚመጣው ህፃን እንደዛ ካኖራቸው፣ እኛ ግን በፈረስ ላይ በነጭ ፈረስ ላይ ተቀምጦ የድል መለከት አስነፍቶ ጌታ ሆኖ ለሚመጣው ጌታ የከበረ ህይወት ልኖርለት ይገባዋል ወገኖች። እነሱ የኃጢአት ዕዳ ሳይከፈል ያን አይነት ዋጋ ከከፈሉ፣ መንፈስ ቅዱስ ውስጣቸው ሳይኖር ያን አይነት ህይወት ከኖሩ፣ እኛ ግን የከበረው መንፈስ ቅዱስ ውስጣችን እየገባ በልሳን እየጸለይ ሻማ ራባሊ ክራባ ዶናማ እያልን ስለማናውቀው ነገር እየጸለይ ማምለጥ የምንችል እኛማ ለሚመጣው ጌታ እንዴት ልኖር ይገባን ወገኖች? ኢየሱስ ይመጣል ወገኖች። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎ ና።